የዛሬ ዝርዝር ጥንቅሮቻችንን በመስቀል ደመራና በመውሊድ በዓላት ላይ ያተኮሩ ናቸው። ተመልካቾቻችን፣ የ2016 ዓ.ም የመስቀል ደመራ በዓል በክርስትና እምነት ተከታዮች ዘንድ ዛሬ ማምሻውን ሲከበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በመስቀል አደባባይ በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት አክብራለች። ክብረ በዓሉ በአዲስ አበባ መስቀል አደባባይ ከአዲስ አበባ ሀገረ ስብከት አድባራትና ገዳማት የተውጣጡ ሊቃውንት፣ የሃይማኖት አባቶች፣ የክብር እንግዶችና ምዕመናን በተገኙበት በጸሎተ ወንጌል መዝሙር፣ የደመራ ማብራት ስነ ስርዓትና ሌሎች የተለያዩ ሃይማኖታዊ ክንውኖች ነው በደማቁ የተከበረው። እኛም በአዲስ አበባ መስቀል አደባባይ ተገኝተን ክብረ በዓሉ ምን ይመስል እንደነበር በቀጥታ ስርጭት ስናደርሳችሁ የቆየን ሲሆን አሁን ደግሞ በስፍራው ያገኘናቸውን የሃይማኖት አባቶችና ምዕመናንን አስተያየቶች አክለን ዝርዝር ጥንቅር አሰናድተናል። ተከታትለን እንመለስ። መስቀል የክርስቲያኖች የማንነት መለያ ነው ማለት ነው። ስለዚህ ይሄ የማንነት መለያ ምንጊዜም አንድ ጠላት ወይም ደግሞ የሚጠላህ የሚቃወም ካለ አንድን ማህበረሰብ፣ አንድን ህዝብ፣ አንድን ግሩፕ የሚቃወም ከሆነ የመጀመሪያ የሚያደርገው መለያውን ነው የሚያጠፈው። የኔ የሚልና የኔነት ምልክት የሆነውን ነው የሚያጠፈው። ስለዚህ በዚያ ዘመን መስቀል የክርስቲያኖች ምልክት ስለሆነ መጥፋት ነበረበት ብለው አይሁዶቹም ተቃዋሚዎቹም ብቻ መስቀልን የማይደግፉ ቀበሩት ማለት ነው። ሲቀበር ደግሞ መቅበር ሲባል ጉድጓድ ቆፍሮ መቅበር አይደለም፣ ከጎድጓዳ ቦታ ላይ አድርጎ ቆሻሻ መጨመር ነው። ያ ቆሻሻ መጨመር ማለት ንቀትን፣ ማዋረድን፣ ተስፋ እንዳያገኝ ማድረግን ነው። ስለዚህ ያንን ሰዎች ያድርጉ እንጂ የመስቀል ጠላቶች ያን ያድርጉ እንጂ ደግሞ የመስቀሉ ፍቅር ያላቸው ሰዎች ክርስቲያኖቹ ደግሞ መስቀሉ የሚታየው መስቀል በተራራ ይቀበር እንጂ እነሱ የክርስቶስ ፍቅር ክርስቶስ የተሰቀለበት መስቀል ፍቅር ግን በልባቸው ነበር። ስለዚህ ለ3000 ዓመት ሳይጠፋ ቆይቷል ማለት ነው በልባቸው በሰዎቹ ልብ። ያ በሰዎቹ ልብ ያለው የመስቀል ፍቅር የተቀበረውን ክርስቶስ የተሰቀለበትን መስቀል ለማውጣት ረድቷቸዋል ማለት ነው። ስለዚህ መስቀል ማለት ይሄ አሁን የምናከብረው ማለት የተቀበረ የመስቀል ኃይል የወጣበትና የክርስቲያኖች ነጻነታቸው ኃይላቸውና ምልክታቸው የተመለሰበት ማለታችን ነው መስቀል ስንል። የዘንድሮ በዓል በደመራ በዓል እጅግ በጣም ባማረ ሁኔታ እያከበርን ነው ያለ ነው። ድባቡ እጅግ ያማረ ነው። የእኛ በአዲስ አበባ ሀገረ ስብከት ስር ያሉት የየአድባራቱ የሰንበት ትምህርት ቤት ወጣቶች፣ የልደታ ደብረ ስብሐት ደብርም በካህናቱ በወረብ በመዘጋጀት ከሁለት ወር በላይ ሲዘጋጁ ቆይተው ዛሬ በሚገርም ሁኔታ የወይዘሩም ደግሞ ዛሬ ፀሐይ ሆኖ እየታየ ነው። አየሩም በጣም የሰጠ ነው። በዓሉም ድባቡም እጅግ ያማረና የተወደደ በዓል ነው። እግዚአብሔር አምላክ እንኳን ለዚህ በዓል አደረሰንና በዓሉን ፍጻሜውን ያሳምርልን።
የመስቀል ደመራ በዓል እንግዲህ በኢትዮጵያ ቤተክርስቲያን ለ1800 ዓመታት ሲከበር የቆየ ነው። ያው አጀማመሩ ከ327 ዓመተ ምህረት ጀምሮ ነው። ከዚያን ጊዜ ጀምሮ የኢትዮጵያ ቤተክርስቲያን ይህንን በዓል ታከብራለች። 6ኛው መቶ ክፍለ ዘመን ላይ የተነሳው ቅዱስ ያሬድም ይህንን በዓል አስመልክቶ የደረሳቸው ድርሰቶች አሉ። እነዚያ ድርሰቶች እየተዘመሙ እየተጸነጸሉ እየተዘመሩ እንዲሁ ስለ ቅዱስ መስቀል በቅዱሳት መጻሕፍት የተጻፉት እየተነሱ እየተነበቡ ስለዚያ ትምህርት እየተሰጠ እንደዚሁም በዚያ አይነት መንገድ መልእክት እየተላለፈበት የሚከበር በዓል ነው።